በአዲስ አበባና በኦሮሚያ ክልል ቡራዩ ከተማ አዋሳኝ ላይ ትናንት ወደ ቤተ ክርስቲያን እየተመለሱ የነበሩት ወይብላ ቅድስተ ማርያምና ቅዱስ ሚካኤል ታቦታት ጉዞ ከሰንደቅ ዓላማ ጋር በተያያዘ በተፈጠረ ችግርና በፖሊስ በተወሰደ እርምጃ የሰዎች ሕይወት ማለፉን ነው የሥነ ሥርዓቱ ተሳታፊ የነበሩ የዓይን እማኞች ያብራሩት። ስሙን ያልገለጸው አስተያየት ሰጪ በስፍራው ከነበሩትና ሁኔታውን ካብራሩት አንዱ ነው። ወደኞቹ ይውላ ሳይቀር ማስለቀቂያቸው እየተበተነ ነበር። ቀጥሎ ደግሞ ይሄ ነገር ማለት ነው የዚህ የክልሉ አስተዳደር ነው እንጂ ተጠያቂ መሆን ያለበት ህዝቡ አይደለም። ሲጀመር እንደዚህ አይነት ጸባይ ያላቸው ለከ ታቦቱ ወጥቶ ሲገባ ሊደርስ ሲል ነው እንደዚህ አይነት ችግርን የሚያመጡት በየአመቱ ማለት ነው። አንዴ ሲላቸው በባንዲራ ይላሉ፣ አንዴ ልብስ ለምተው ታረጋላችሁ ይላሉ። ምንድነው ባንዲራው እኮ የኖሩበት ነው። ስለዚህኛ ከባንዲራ ከኦርቶዶክስ ጋር ችግር ካለባቸው ችግራቸው መተው ወይ መወያየት መነጋገር እንጂ በየአመቱ ታቦት በወጣ ቁጥር እየመጡ እየጠበቁ መረበሽ፣ በዚህ ላይ ደግሞ አዛውንት መማታት ምን ማለት ምንድነው የሚጠቅመው? ሁለት ሰዎች የተገደሉበትን ሁኔታ ያብራራው ሌላው የዓይን እማኝ ተከታዩም ብለዋል። ማድረግ ያለበት መንግስት ምንድነው? ሁሌም ምንድነው ከእምነታችን ጋር ነው ወይስ ከባንዲራው? ባንዲራው ምንም አይነት ነገር የለው። ባንዲራውኛ አቦሎ እምነታችን የእምነታችን መገለጫ ነው ባንዲራዋል። በቃ ሌላ ምንም ታምር የለ ነው ለኛ ላይ እንደዚህ በየአመቱ የዛሬ አመትም እንደዚህ ተፈጥሮብናል። ፊት ለፊቴ ነው የመጣችሁ ታቦት ከእኔ ከታቦት ፊት መቅረብ የሌለብኝ ፊት ለፊት ቀርቡ ያለ ለምን በየአመቱ ለምን ይሄ ነገር ይፈጠራል? እኔ የምለው መንግስት አደረ አረ በቃ በመብራት ይህን መፍትሄ ስጠ። አስለቃጭ ሲተኮስ ሰው በሚበተንበት ሰዓት መሳሪያ የተኮሰ ነበር ሰው የሚሮጥበት ሰዓት። ስለዚህ ማን ይተኩስ ማን ይተኩስ በዛን ሰዓት አላየንም። ደሶ ሞቶብናል። መንግስት ለተፈጠረው ችግር መፍትሄ እንዲሰጥም በስፍራው ነበርን ያሉ የዓይን እማኞች ጠይቀዋል። የመንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ በታቦት ሽኝት ሰነ ስርዓት ላይ በተፈጠረው ችግር ሁለት ሰዎች መገደላቸውን አረጋግጧል። የጥምቀት በዓል በመላው ኢትዮጵያ በደማቅና በሰላም መንገድ ቢከበርም በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማና በቡራዩ አዋሳኝ ወይበል ማርያም ቤተ ክርስቲያን አካባቢ በተፈጠረው ችግር በዓሉ መስተጓጎሉንና በሰዎች ላይም ሞትና ከባድ ጉዳት መድረሱ ታውቋል ይላል የመንግስት መግለጫ። መንግስት በዚህ መግለጫው በደረሰው የሰው ህይወት መጥፋትና የአካል ጉዳት የተሰማውን ጥልቅ ሐዘን ገልጿል። በስፍራው የተፈጠረውን ክስተት በማጣራት ለድርጊቱ ተጠያቂ የሆኑ አካላትን ለህግ እንደሚያቀርብም አስታውቋል። እንደ ጥምቀት በዓል ያሉ ሀብቶቻችንን ለማደብዘዝ የሚደረግ ማንኛውንም ጥረት በሁሉም ኢትዮጵያዊ ትብብር ይከሽፋል በማለትም አክሏል የመንግስት ኮሚኒኬሽን አገልግሎት በመግለጫው። የመንግስት ኮሚኒኬሽን አገልግሎት በዚህ መግለጫው ሁለት ሰዎች ስለተገደሉበት ክስተት ዝርዝር ማብራሪያ አልሰጠም። ከፌደራል ፖሊስ፣ ከአዲስ አበባ ፖሊስና ከኦሮሚያ ፖሊስ ተጨማሪ ማብራሪያ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።